አድማጭ ተመልካቾቻችን ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ በየጊዜው ብቅ እያልን በወቅታዊ ሀገራዊ ጉዳዮች ላይ የምንሰጠውን መግለጫ ማብራሪያ እንቀጥላለን። ይኸው በዛሬው ዕለት እንግዲህ ተከስተናል። በወሳኝ በሆነ በሀገራችን ጉዳይ ላይ የአብይ አህመድ ስልጣን አክትሟል የሚል ርዕስ ይዘን መጥተናል። አሁን ይሄ እንግዲህ በገሃድ እና በትክክልም የምናየው እየሆነ ያለ ነገር መሆኑ ግልጽ ነው። ስለዚህ ዛሬ በስፋት በእነዚህ ጉዳዮች ላይ እንነጋገራለን። ድምፄ ይሰማል ብዬ አስባለሁ። አሁን በቪሚክስ መተናል። ምክንያቱም ኦንላይን ስትሪም በምንገባበት ሰዓት በተለያየ ቴክኒኮች እና ድምፃችንም ሆነ ምስሉ እንዳይታይ በማድረግ አንዳንድ ቴክኒካል ችግሮች ስለገጠሙን የግድ በቪሚክሱ በመምጣት ከዚህ በኋላ በዚህ አይነት ሁኔታ እየመጣን ቅስቀሳውን እና አጠቃላይ የኢትዮጵያ ሕዝብ እና መከላከያ ሰራዊቱ በለውጥ ሂደት ላይ ያለን መሆናችንን ኢትዮጵያን በህዳሴ ላይ ያለች መሆኗን በህዳሴ ላይ እና በትንሳኤዋ በር ጫፍ ላይ የደረሰች መሆኗን ከዚህ በፊት አስቀምጠንላችኋል። የአብይ አህመድ ግንቦት ወራትን ሊያልፍ የማይችልበት ከፊት ለፊቱ ይኸው ካልናቸው ቀን ከግንቦት 22 በፊት እየተፈጸሙ ያሉ እየሆነ ያለውን ነገር በሙሉ እያየን ያለ ነው። እንደምታውቁት የአሜሪካን መንግስት በአዛው በአዲስ አበባ ላይ ቁጭ ብሎ በአብይ አህመድ ስልጣን እና በአገሪቱ ውስጥ ባለው የፖለቲካ ሙቭመንት በፋኖ እና እንደዚሁም ደግሞ በኦላ ሙቭመንት ላይ በአጠቃላይ ለሀገሪቱ ሰላም እና መረጋጋት ሲባል ቁጭ ብሎ ወደ ንግግርና ሰላም መምጣት እንዳለባቸው ኦፊሻሊ ዲክሌር አድርጓል። ይሄ ማለት የአብይ አህመድ ስልጣን ያከተመ መሆኑን እና የአሜሪካ መንግስት ከፖለቲካ ፓርቲዎች ወይንም ግለሰቦች ጋር ከመቆም ከኢትዮጵያ ሕዝብ ጎን እና ታሪካዊ የኢትዮጵያ እና የአሜሪካ ሕዝብ ግንኙነት ከ1903 ጀምሮ የነበረውን መሰረት በማድረግ በአሜሪካን ግቢ የተካሄደው ለየት ያለ የአሜሪካ አምባሳደር በኢትዮጵያ የሰጡት የፕሬስ መግለጫ በአጠቃላይ የአብይ አህመድ ተንጠልጥሎ የነበረው ከውጭ በምዕራባውያን እገዛ እና ከዛሬ ነገ ይሻሻላል በተለይ በአማራ ክልል ያለው የስቴት ኦፍ ኢመርጀንሲ በአጭር ጊዜ ውስጥ አስተካክሎ የህዝቡ ሰብአዊ መብት ተከብሮለት መውጣት፣ መግባት፣ መሰለፍ፣ መናገር ማናቸው። ምክንያቱም ስቴት ኦፍ ኢመርጀንሲ ማለት የዜጎችን ሰብአዊ መብት እንቅስቃሴዎችን፣ ነገሮች በሙሉ ህገ መንግስት የሰጣቸውን መብቶች በሙሉ መገደብ ማለት ስለሆነ ይሄ ገደብ ለስድስት ወር ቀጥሎ ለአራት ወር ለአንድ ዓመት አብይ አህመድ እየተጨማለቀበት ሊያሳካው ባለመቻሉ ከዚህ በኋላ የዜጎችን ሰብአዊ መብት እየረገጡ መሄድ ስለማይቻል አሜሪካ በሰብአዊ መብት ጉዳይ ላይ ጠንካራ እርምጃ በመውሰድ ለአብይ አህመድ የተላለፈ መልዕክት ነው። ይሄም አሜሪካኖች ከአብይ አህመድ ላይ የነበራቸውን እምነትም ሆነ እንደ አንድ አጋር ኃይል ብሎ የመውሰድ ውሳኔዎቻቸውን እያነሱ በመሆናቸውን በግልጽ የሚያሳይ ሲሆን እንግዲህ ከዚህ በኋላ በእያንዳንዱ የምንነጋገረው የአብይ አህመድ ስርዓት ከውስጥም ከውጭም ያከተመለት መሆኑን አውቀህ የኢትዮጵያ ሕዝብ ለለውጥ እንድትዘጋጅ እና ቀጣይ ሀገሪቱን የሚረከቧት ኃይሎች እነማን ናቸው የሚሉትን ይኸው በቀደም ለታ ሰርተን የለቀቅነውን 33 የቴክኖክራት መንግስት ማለት ቴክኖክራቶች ከአሁን ካሉ ያገባኛል ከሚሉ የፖለቲካ ኃይሎች ከኦላንም በትክክል ሊወክሉ የሚችሉ የእሱንም ሀሳብ የኦሮሞ ህዝብንም ጥያቄ የአማራንም የትግራይንም በአጠቃላይ በሀገራችን የፋኖንም ትግል በአጠቃላይ መልስ ሊሰጥ የሚችል እያንዳንዱ ኃይል አሸንፎ 4 ኪሎ በመግባት ሳይሆን ለቴክኖክራቶቻቸው አስተካክሎ ቴክኖክራቶች ደግሞ የፖለቲካ ግብ የፖለቲካ ፖሊሲ ሳይኖራቸው በኢትዮጵያ ውስጥ የውጭ ግንኙነቱ ምን መሆን አለበት፣ ከአሜሪካ ከምዕራባውያን ጋር ሊኖረን የሚችለው ግንኙነት፣ እንደገና በኢትዮጵያ ውስጥ ሊመሰረቱ የሚገባቸው ተቋማት፣ የህግ፣ የፍርድ ቤቶች፣ የምርጫ ቦርድ፣ የፖሊስ፣ መከላከያ፣ እነዚህ በሙሉ ለሀገርና ለህዝብ እንዴት ይሰራሉ የሚለውን ነገር በቴክኖክራቶች ተዋቅሮ ቴክኖክራቶች ደግሞ በሲቪያቸው በሙያቸው በትምህርታቸው ስልጣን የሚወስዱና የኢትዮጵያ ህዝብ ለአምስት ዓመት ቀጣይ ተቋማት እንዲገነቡ እድል የሚሰጣቸው ይሆናል ማለት ነው። ስለዚህ አማራ፣ ኦሮሞ፣ ግራጌ፣ ትግሬ የሚባል ነገር በኢትዮጵያ የዘር ፖለቲካ አርጅቶ የተቀበረ መሆኑንና ይህ አሁን የምናየው
በአብይ አህመድ ዙሪያ በኢትዮጵያ ዙሪያ እየተካሄደ ያለው ነገሮች የሚያመላክቱት የአብይ አህመድ ስልጣን ያከተመ መሆኑን አውቃችሁ ከዚህ በኋላ አብይ አህመድ በራሱ ላይም በቤተሰቡ ላይም ሊያመጣ የሚችለውን አደጋ እንዴት ይቀንሳል? መከላከያዎች እነ ብርሃኑ ጁላ ለራስ ስትል ጣፍጥ የሚል ነው። በአጠቃላይ ለመከላከያው በሙሉ ሰራዊት ነው ጥሪውን የምናቀርበው ማለት ነው። ለጥቁር አንበሳ ብሔራዊ ንቅናቄ አብይ አህመድ ዋሽንግተን ዲሲ መጥቶ ባቡር መንገዱን ከሳተ በኋላ የለውጡን ባቡር ከስቶ እኔ አሻግራችኋለሁ ብሎ ኢትዮጵያን ይኸው እንደምታዩት ቅርቃርና ገደል ውስጥ ከከተታት በኋላ የዘር ፖለቲካን እንደገና አምጥቶ ካርታውን በዛም በነበረው ካርታ የ27 ዓመት ያረጀን አስተሳሰብ መልሶ በመጫወቱ ምክንያት ሀገሪቷ ከድጥ ወደ ማቅ ውስጥ እንድትገባ ያደረጋት ሰው በመሆኑ አሁን ባለው ሁኔታ ውስጥ እንግዲህ የምናየው የአብይ አህመድ ስልጣን ማክተሙና ከዚህ በኋላ በሀገሪቷም በመላው ሀገሪቷ ከፍተኛ ችግር እንዳይደርስ አብይ አህመድ ለራሱ እና ለቤተሰቡ ሲል የኤግዚት ስትራቴጂውን አዘጋጅቶ የሚሾልኩበትን መንገድ ማመቻቸት ብቻ ያለው ሲሆን ከዚህ በኋላ እነ ብርሃኑ ጁላም ከአብይ አህመድ ጋር ቆመን እሱ የሚለንን የእሱ አሻንጉሊት የእሱ ዘበኛ እንሆናለን የምትሉ ከሆነ እስካሁን በወሰዳቻቸው እርምጃ አማራ ህዝብን በድሮን እና በከፍተኛ ጀነራልነት በመራችሁበት በብር በሙሉ ከአብይ አህመድ ጋር ወደ ዓለም አቀፍ ፍርድ ቤት የምትቀርቡ መሆናችሁን እንድታውቁ ነው። ይሄ ከመሆኑ በፊት ግን አብይ አህመድን የሚወገድበት አብይ አህመድን ወደ ለራሱ ሴፍቲ ይዞ የሚሄድበት ለልጆቹና ለሚስቱ ሲል በሰላም ሀገሪቷን ለቆ የሚሄድበት ያን ማድረግ ካልቻለ ደግሞ እጁን ይዛችሁ አስራችሁ እንደ ቦትስዋናው በማቅረብ ራሳችሁንና የኢትዮጵያ መከላከያን እንደ መከላከያ አርጋችሁ ሀገር የመጠበቅ ኃላፊነታችሁን ደግሞ እንድትወጡ ለማሳሰብ ነው ዛሬ አክትሟል። ስለዚህ ብርሃኑ ጁላ ለራስህ የማጣፈት ነው። ባለፈው ተነግሯል አብይ አህመድ ያለበት ደረጃና ስቴተስ ኤምባሲ ድረስ ተጠርተህ አብይ አህመድን ቁጭ አድርጎ አንድ ኤምባሲ የአንድ መከላከያን ኃይል ወይታፋይ ጆርቹም አምጥቶ የሚያናገር ከሆነ ያ ሰውዬ ያለቀለትና ያከተመለት መሆኑን ማወቅ መቻላል። ብርሃኑ ጁላ አሁንም ተላላኪ ለመሆን ከአብይ ጋር ለመላላክ እነ አበባው ታደሰ ጀነራል ለመላላክ አትወስኑ፣ አክትሟል። ካሁን በኋላ ቆፍጠን ብላችሁ ወታደርነታችሁንና አብይ አህመድ ላይ ፊታችሁን ይሄ ያለ ነው መብላትና መበላላት ያለ ነው። አሁን አብይ አህመድ የሚበላው የለም፣ ማንንም መብላት አይችልም። ደህንነቱን መብላት አይችልም፣ ፖሊሱን መብላት አይችልም። አጠቃላይ የነበረው ኢሚኒቲ ስልጣኑን የመጠበቅ ኢሚኒቲ አቅሙ ተወስዶበታል። የኢትዮጵያ ብሯኬንም የኢትዮጵያ ህዝብንም ክብር በአፍሪካ ላይ አፍሪካን ወክላል ለምዕራባውያን እንደነ መለስ ዜናዊ እንደነ ኃይለ ስላሴ የነበራትን ኃይል በሙሉ ተቀባይነትና መሪነት ሚናዋን በቡክሩናውን በአብይ አህመድ የጅላጅል አመራርና ደካማ አመራር ምክንያት ኢትዮጵያን አስነጥቋት ለዊሊያም ሩቶ አሰጥቷል። ከዚህ በኋላ የኢትዮጵያ ውስጥ አብይ አህመድ አንዲት ነገር አደርጋለሁ ቢል፣ ሰብአዊ መብት ገደግላለሁ ቢል፣ የአዲስ አበባ ህዝብን ጨፈጨፋለሁ ቢል ቀጥታ የኬንያ ሰላም አስከባሪ ኃይል ቀጥታ ይመጣልሃል። ነገርኩ፣ አከተመ። የአብይ አህመድ መከላከያ ካሁን በኋላ ሰብአዊ መብት ላይ የኢትዮጵያ ህዝብ ላይ የፈጠረህን ያቋቋመህን ህዝብህን መልሰ የመቀጥቀጥ መብት የለም። ይህንንም ለአብይ አህመድ የሚሰጠው ዓለም አቀፍን መብት የለም፣ ሀገር አቀፍ ውስጥ መብት የለም። ስለዚህ ጨዋታው አክትሟል ማለት ነው። የአብይ ስልጣን አክትሟል። ኢትዮጵያውያን ከዚህ በኋላ ለለውጥ ተዘጋጅታችሁ እንዴት ነው የዘር ፖለቲካ ከላያችን ላይ ልክ እንደ ኮፍያ እንደዚህ አውልቀን ጥለ ነው ከዚህ በኋላ በኢትዮጵያዊነት ስሜት ተቃቅፈን ተከባብረን መላው ሀገር ከሰሜን እስከ ደቡብ ኢትዮጵያውያን በጋራ የምንኖርባትን ሀገር የምንፈጥረው እንዴት አድርገን ነው? አዲስ ህገ መንግስት፣ አዲስ የፌዴራል ስርዓት፣ አዲስ የመሬት ፖሊሲ፣ አዲስ የልማት ፖሊሲ። የፈረሰችው አዲስ አበባ በሁሉም ኢትዮጵያውያን እንጂ በጥቂት በነ አብይ አህመድ እና እነ ሽመልስ አብዲሳ በሚቀልዱበት ሀብታሞችን 30,000 ሚሊዮነሮችን አዲስ አበባ ላይ እንፈጥራለን የሚለውን አስተሳሰብ አይደለም። አዲስ አበባ የፈረሰችው በሙሉ ከተማዋን ለማልማት አለ። በኦሮሞ ባለሀብትና የኦሮሞ ህንፃዎችን ለመገንባት ነው መታሰብ። ይሄ የትም የማያደርስ መሆኑን የኢትዮጵያ ህዝብ አውቀህ እያንዳንድ ከዚህ በፊት ከአራት ዓመት ነው በፊት ተናግረናል። አሁን የመጣው አብይ አህመድም ሆነ ሽመልስ አብዲሳ ይዘውት የመጡት ፖለቲካ ዛሬ ሀብታም ነኝ የምትል አማራ፣ ሀብታም ነኝ የምትል ጉራጌ፣ ሀብታም ነኝ የምትል ወላይታ፣ ሀብታም ነኝ የምትል ሀዲያ፣ ሀብታም ነኝ የምትል ኮንሶ፣ ማንህም ብሔር ብሔረሰብ በሙሉ አዲስ አበባ ላይ ቤትና ቆርቆሮህን ሰብስበህ ሂድ፣ መሬቱ የኛ ነው የሚሉ ፖለቲከኞች ነው የመጡብህ ብለን የተናገርነው ቀደም ብለን ነው። ዛሬስ ሀብት አለኝ፣ ፋብሪካ አለኝ፣ ንብረት አለኝ፣ ፎቅ አለኝ ብለህ የምትኮራ
ኢትዮጵያዊ ወይም አማራ አለህ አዲስ አበባ? የለህም። ይሄን የተፈጠረው ይሄ መሬት ላይ ካለው የፖለቲካል ዳይናሚዝም የማያውቁ ጅላጅሎች፣ ገልቶች በመሆናቸው ብቻ በሰሩት ስህተት አጠቃላይ የኦሮሞ ህዝብን፣ አጠቃላይ የራሳቸውን ስልጣን፣ አጠቃላይ ራሳቸውና ቤተሰባቸውን ለአደጋ ላይ ዳርገው አዳነች አበቤ፣ ሽመልስ አብዲሳ አሁን የሚገቡበት የሚጠፉበት የደረሰበት ደረጃ ላይ እንገኛለን። እነዚህን አጣተኞች በተለይ አዳነች አበቤ፣ ሽመልስ አብዲሳ እንዳያመልጡ። አብይ አህመድ ግን የትም ሊያመልጥ ይችላል፣ በሄሊኮፕተርም ሊያመልጥ ይችላል። ኤግዚት ስትራቴጂ እጁ ላይ ስላለ ማለት ነው። ስለዚህ የአብይ ስልጣን አክትሟል። ፓርላማ አለ ብለህ እንዳታስብ። አይታችኋል፣ ፓርላማውን ትቶ አብይ አህመድ አንዴ ህዝቡ ጋር እየሄደ አንዴ በቢሮ እየሰበሰበ ሲያናዘዝና አመስግኑኝ በማለት ላይ ብቻ የተመሰረተ ፖለቲካ ሲያራምድና አጀንዳ ለዕለት አጀንዳ እየሰጠ እኛ የምናራምደውንና የታየንና እየሆነ ያለውን ነገር ለማስቀየስ የሚሰሩ ስራዎች አሁን ከዚህ በኋላ ማስቀየስ የሚባል ነገር የለም። እሳቱ በአራት ኪሎ ውስጥ እየተቀጣጠለ ነው። በአብይ መቀመጫ ላይ እየተቀጣጠለ ነው። አሁን አብይ ያለው እሳት ላይ ነው። እሳት ላይ መቀመጣችን ወንበሩን ለቀህ ወዴት ነው የሚሄደው የሚለውን ሰላማዊ መንገድ ብቻ መምረጥ የመጨረሻው እድል ላይ ትገኛለን። ስለዚህ ርዕሳችን እንደምታዩት የአብይ ስልጣን አክትሟል። ነግረናችኋል። ግንቦት 22 ግንቦት 11 መላው አማራ ህዝብ ነፃ ይሆናል። አሁን የአማራ ህዝብ ኦልሞስት ነፃ ነው ማለት ይቻላል። ኦልሞስት አረጋ ከበደ 97%ቱን ነፃ አደረግን የሚለው ሪቨርስ ሰው 90%ቱ የአማራ ህዝብ ጦርነት ውስጥ ነው ያለው። የፖለቲካ ድርጅት አይደለም። ከህዝብ ጋር መከላከያ እየተዋጋ ነው። ከህዝብ ጋር አብይ እየተዋጋ ነው። እንደዚህ አይነት ከህዝብ ጋራ ከራሱ ህዝብ ጋራ የሚዋጋ መንግስት በዓለም ላይ ኢትዮጵያ ውስጥ ብቻ ነው ያለው። አብይ አህመድ ሰው መሆኑን በሚያጠራጥር ሁኔታ ውስጥ ያለ ሰው በመሆኑ እንጂ እንደዚህ ሙሉ አማራን 266 ወረዳ ላይ ጦርነትና ወታደር ከቶ ከህዝቡ ጋር የሚዋጋበት አከራ አሰራር እነ ብርሃኑ ጁላ ለራስ ስትል ጣፍጥ የቀበሌ ሚሊሻ ሆነህ ሀገርን መከላከል ሀገርን መጠበቅ ትተህ በ266 ወረዳዎች ውስጥ ተሰማርተህ ህዝቡን ምገድል መከላከያ አይደለም። ለዚህ ነው በህግ ትጠይቃላችሁ። ህዝብ እየገደላችሁ ነው። ብርሃኑ ጁላ ካሁን በኋላ አብይ ላይ ፊታችሁን አስታችሁ ሀገር የመጠበቅ ኃላፊነት ነው ያለብን። መከላከያ ከአሁን በኋላ አብይ ልትሄድ ትችላለህ። መሪ በምርጫ ሊመጣ ይችላል፣ በአብዮት ሊመጣ ይችላል። ኃይለማርያም ደሳለኝ በአብዮት ተሸንቶ ነው አብይ አህመድም የመጣው። መከላከያ ቀጥሏል። ስለዚህ እነ ብርሃኑ ጁላ ሀገርና ሀገርን እናስቀጥላለን ብላችሁ ካሰባችሁ ከዚህ በኋላ በአብይ አህመድ ትእዛዝና አብይ አህመድ ላይ መተማመን አለ። ከዚህ በኋላ እያንዳንድ የምትወስዳት እርምጃ ብርሃኑ ጁላም ሆነ የኢትዮጵያ መከላከያ ዋናዎቹ ጀነራሎቹ ትልልቅ ቦታ ያላችሁ አክትሞላችሁ ከአብይ ጋራ ኢንተርናሽናል ክሪሚናል ኮርት የምትቀርቡበት ነው። ምንም ክስካሁን ከአሁን በኋላ አሜሪካ ሰተት ብላ ነው በሰብአዊ መብት ጥያቄ የኢትዮጵያ ህዝብን እየገደላችሁ የትግራይ ህዝብን እየጨፈጨፋችሁ በፊትም ለጨፈጨፋችሁት ላካሄዳችሁት ወንጀል በሙሉ የምትጠየቁበት ደረጃ ላይ ዋራንቲ አሁን ሊመጣልህ ጫፍ ላይ ወረቀቱ መንገድ ላይ ነው። አከተም የአብይ አህመድ ብኩርና ተነስቶ ለዊሊያም ሩቶ የተሰጠ ጊዜ አክትሟል ሁሉ ነገር። ትላንት አብይ አህመድ ስልጣን የያዘው በቄሮ እና በፋኖ ጩኸት ብቻ አይደለም። ህወሓት ኢህአዴግ ወደ መቀሌ እንዲገባ የተነገረው እና ሂድ የተባለው እነ ጌታቸው አሰፋ ወደ መቀሌ ቢሮቸውን ዘግተው ብን ብለው እንዲሄዱ የተደረገ በምዕራባውያን። ይሄን አቦይ ስብሐት በግልጽ ተናግረውታል። ይሄ ነው። ስለዚህ የኢትዮጵያ ህዝብ ተዘጋጅ። ብዙ ረብሻ አያስፈልግም። መረጋጋት ያስፈልጋል። ነግሬያችኋለሁ። የሚሆነው የምንናገረው ስሙ የሚሆነው እንዲሁ ብለናል። ከዚህ በኋላ የኢትዮጵያ ትንሣኤ ነው። ይሄ ፖለቲከኛ ነኝ ካድሬ ነኝ የሚል በሙሉ ዳሩን ጥግ ይዞ የምርጫ ቦርድ በስርዓት ተዘጋጅተውለት የዛን ጊዜ እኔ ነኝ የሚል ፖለቲከኛ አጀንዳውንና ህልሙ ይዞ ለኢትዮጵያ ይመጣል። የዛን ጊዜ እስቲ ምንድን ነው ህልምህ? ና እስቲ እንፍታ። ጎበዝ ነኝ ፖለቲከኛ ነኝ የምትል በሙሉ የዛን ጊዜ ትታያል። በሚዲያ እየመጡ ኢንተርቪው በማድረግ ወረቀት እየጻፉ ምን እያሉ በመጮህ ብቻ ሀገር መለወጥ ለዛውም እያማረፉባት ኢትዮጵያ ትፈርሳለች የሚሉም አሉ። ፖለቲከኛ ሆነው ኢትዮጵያን እንወዳለን እንመራለን ብለው በሚያስቡ ሰው ኢትዮጵያ የማትፈርስበትን ነገር ግን አሁን ከፊት ለፊት እናሳያለን። ኢትዮጵያ ትፈርሳለች ያላችሁ ሰዎች በኋላ ኢትዮጵያ በራሷ ጸንታ በታሪክ ቆማ ስታዩት በዛች ሀገር ላይ ደግሞ መሪ ነን ብላችሁ ፖለቲከኛ ነን ብላችሁ ስትመጡ የኢትዮጵያ ህዝብ ሳይሆን ኢትዮጵያ ራሷ ትታዘባችሁ። ኢትዮጵያ የምትባለው ሀገር እቺ መንፈስ የሆነችው ሀገር ትታዘባችኋለች። አሁን ስርዓት የፈረሰው የአብይ አህመድ ይሄ ነው።
የቴክኖክራቶች መንግስትን ቪዲዮቻችንን ላይክ፣ ሼር፣ ሰብስክራይብ አድርጉ። በቀደም ይሄው ለኢትዮጵያ ሰጥተናቸዋል። እነዚህ ሰዎች ናቸው ኢትዮጵያ ሊመሩ የሚችሉ። እነዚህ ሰዎች አእምሯቸውን እውቀታቸውን ተጠቅሙባቸው። 33 ሰዎችን ይኸው ለቀና አከተመ። ሼር፣ ላይክ፣ ሰብስክራይብ አድርጋችሁ ሄዳችሁ የኢትዮጵያዊነት ድምፅ ውስጥ ይዋቸው። 33 ሰዎች በሙያቸው ዓለምን ያገለገሉ፣ ዓለም የተደነቀባቸው፣ ኢትዮጵያም ህዝቡም የሚያደንቃቸው፣ እውቀት ያላቸው፣ የኢትዮጵያን ትንሳኤ የሚያመጡ ሰዎች ሰጥተናቸው። ስለዚህ ብርሃኑ ጁላ ለእነዚህ 33 ሰዎች እና ቴክኖክራቶች ከበባም ከለላም የደህንነት ጥበቃ ለመስጠት ብትዘጋጅ ራስን ታተርፋለህ፣ ስምን ትጠብቃለህ። ከዛ በኋላ ለሚካሄዱት እውነተኛ ሪፎርሞች ደግሞ ራሳችሁን ማዘጋጀት ትልቅ የኃላፊነት ደረጃ ነው። መከላከያና አብይ ተለያይታቸዋል። አሁን በአንድ ባህር ውስጥ ስትሰምጥ አብይን ነው የምታተርፈው ብርሃኑ ጁላ ወይስ ራስን ነው የምታተርፈው? አበባው ጀነራል አበባው እና ሌሎች ጀነራሎች በሙሉ አብይን ነው የምታተርፉት ወይስ ራሳችሁን ነው የምታተርፉት? ልክ ከአውሮፕላን ላይ ባህር ላይ እንደወደቀ ኃይል ያዙት። እያንዳንዳችሁ ራሳችሁን ለማትረፍ የምትወስኑበት ደረጃ ላይ ተደርሷል። ከዚህም ባሻገር እያንዳንዳችሁ በወንጀል የምትጠየቁበት ምክንያቱም የኢትዮጵያን ሕዝብ እየገደላችሁ ስለሆነ፣ ያልተደራጀ ያልወረረ ሴኩሪቲ እና ሰላም ይኑረኝ አርሼ ልብላ እያለን ገበሬ ነው የምትገሉት። ፋኖ የፖለቲካ ድርጅት አይደለም። ፋኖ ስትገለው አልሞት ባይ ተጋዳይ ሆኖ የመጣ ኃይል። ለዚህ ነው ወንጀለኛ የምትሆኑት። ከአብይ ጋራ ከዚህ በኋላ በአማራ ክልል ምንም አይነት እርምጃ ወስጄ አብይ ህዝብን እገላለሁ፣ በወለጋ ህዝብን እገላለሁ ብሎ ማለት ነው። ኦላዎች ተጠቃቀሩ፣ መንገዶቻችሁን ስቡ። የአማራ ፋኖዎችን በርትታችኋል መንገድ በመዝጋት አሁን እየገባችሁ መጥቷል። ሙሉ ወደ አዲስ አበባ ወደ አማራ ክልል የሚገኝ የአማራ ክልል ሰርቪስ የሚሰጥበት ምናምን አትበል። የአማራ ህዝብ እያንዳንዱ ብሶት ወልዶት ገንፍሎ እንደ ስሪላንካ ወጥቶ አማራ ክልልን፣ ባህር ዳርን፣ ጎንደርን፣ ጎጃምን፣ ደብረ ሞርቆስን፣ ደሴን፣ ደብረ ብርሃንን፣ አረርቲን፣ እነዚህ ዋና ዋና የምንላቸው ስትራቴጂ ከተሞችን በሙሉ ሾላ ገበያ፣ ሀገረ ማርያም፣ እነዚህ በጣም ለአዲስ አበባ በጣም ቅርብ አፍንጫ ስር ያሉ ናቸው። አየር መንገዱ በሙሉ እስከ መቆጣጠር የሚደርስ እንቅስቃሴ ውስጥ ማድረግ እና በዚህ ምክንያት ለዜጎች ደህንነት ሲባል፣ ለህዝብ ደህንነት ሲባል፣ ለዓለም አቀፍ ተቋማት ሲባል አብይ አህመድ በቀጥታ በዓለም አቀፉ ወይንም በአሜሪካ የሰላም ኃይልም በለው ኢንተርቪን ተደርጎ ጆሮ ተይዞ ይወጣል። ከአራት ኪሎ አክትመዋል፣ ስልጣኑ አክትመዋል ምንላችሁ በዚህ እሱ ማውቆታል። እኛም ነግረነዋል። አልሰማ አልሰማ። አሁንም እንደ መንጌ በአቋራጭ ሽው ብለህ ነገሮችን አመቻችተህ ብትችል አሁን እኛ ለሰጠንህ እኛ ስልጣን እንውሰድ ምናምን አይደለም። ቴክኖክራቶች እንዲመሩ የምክክር ኮሚሽኑን ከነዚህ ቴክኖክራቶች ጋር አጣምረህ ስልጣንን ለቀህ የምትሄድበትን መንገድ እና ለራስም ለቤተሰብም ሰላም የምታገኝበትን መንገድ ነው የምንልህ። አሁንም ስም አለ ሁለት። የመጀመሪያው ግንቦት 22 ነበረ። አብይ አህመድ ስልጣንን መልቀቅ ሪዛይን አድርግና የካቲት ወር ላይ የካቲት 22 ሪዛይን አድርገህ የካቲት 23 ንጉስ ነበር መሆኑ ትፈልገው ከአጼ ሚኒሊክ ጋራ የአድዋ በዓል ላይ ንገስ፣ ስልጣኔን ለቅቄያለሁ በል ብለን ነገርንህ። ያቺ ቀን በጣም ምርጥ እናት ያሰቡልህን ንጉስ ልሁን ያልከውን የኢትዮጵያ ህዝብ በቃ እሺ ዲፎልት ንጉስ ነህ ተብለህ ስልጣንን ለቀ ከዛ በኋላ አመቻችና ሂድ ያልንህን እምቢ በማለት በ22 በአራት ኪሎ የተፈጠረውን የነ ቴዲ አፍሮ ዘፈን የነ ቴዲዮ ዘፈን የነ ዳኘ ዋለ ዘፈን እኛ ጋር ተነጋግሮ አይደለም። የሚሆነውን ነገር ስለምናውቀው የሚሆነው ነገር በኢንቱዊሽን ስለሚታየን ብቻ ነው እየተናገርን ያለነው። ሊሆን ያንን አምልጦሃል፣ አልተጠቀምክበት። አሁንም የግንቦት 22 ነው ያለህ። ግንቦት 22ን ወደምትሄድበት ወደ ቤንዛይም ይሁን ወደምን በሰላም ሄደህ ለመከላከያና ለደህንነቱ አስረክበህ ለመከላከያና ደህንነት ደግሞ የኢትዮጵያ ልጆቿን ትጠራለች እንዳልነው ምሁራን ከሀገር ውስጥ ምሁራን ከውጭ ሀገር አሁን ያላቸው ምሁራኖችም ሌሎችንም ተሰባስበው ቁጭ ብለው ለስልጣን ሳይሆን እቺ የወደቀች ሀገር ወደ ነበረችው ከፍታዋ እንዴት ነው የምትመጣው እንደሚል እንዲመክሩ ኮንግረስ ሸንጎ ከሁሉም ብሔር ብሔረሰቦች ሁለት ሁለት ሰዎች ከየብሔረቡ አባትና ሴት የሚወጣጣ ከአካል ጉዳተኞች የሚወጣጣ ከ75ም ፖለቲካ ፓርቲዎች ከነበሩትም የብሔርም የሁሉም ሶስት ሰዎች የሚወጣጡበት ፓርላማውን የሚጠቃ ኮንግረስ ሸንጎ ይቋቋማል። ኤግዚኪቲቭ ቦዲ አሁን ያልናቸው ቴክኖክራቶች ይሆናሉ። ከዛም በኋላ ደግሞ ሌጅስሌቲቭ ቦዲ የምንለው የህግ አውጪው ሙያተኞች በህግ ሙያ ብቻ ላይ ያሉ በፍትህ ላይ ያሉ ልምድ ያላቸው በዓለም አቀፍ በሀገር ውስጥ ያሉ ሙያተኞች በሙሉ ገብተው የህግ ስርዓቱን እንደገና ያዋቅራሉ።
ለአምስት ዓመት ተቋማት ይገነባሉ። ምርጫ ቦርድ ይገነባል። ከዛ በኋላ ጀዋርም ሆነ ልደቱም ሆነ ኢንጂነር ይልቃል ሆነ እኛ እንኳን ግድግዳ የለንም፣ ለዛ ችግር የለም። ኢትዮጵያን እንደ ማርቲን ሉተር ኪንግ ኢትዮጵያ ራዕይ አላት፣ ኢትዮጵያ ትንሣኤ አላት፣ ኢትዮጵያ በዲሞክራሲ የምትመርጠው መንግስትና መሪ ይኖራታል ብለን ያለምነውን አይ ሃቭ አ ድሪም ያልነውን ነገር ኢትዮጵያ ህዝብ የህልም ፈቺ ይሆናል። የኢትዮጵያ ህዝብ ህልም ፈቺ ማለት የስልጣን ባለቤት ይሆናል። የሚፈልገውን ኢትዮጵያን እመራለሁ የሚለውን ሰው ህልምህን ንገረኝ እና ልፍታ የሚል ህዝብ ይሆናል ብለን ያለውን ነገር በሙሉ የሚሳካበት ሰዓት ካደረስን ኢትዮጵያ እዚህ ደረጃ ላይ እና ትውልድና ጀኔሬሽን ልጆች ልጆቻችን በዚህ ዲሞክራሲ ውስጥ አልፎ የስልጣን ባለቤት ለጦርነት የምናስብበት ጭንቅላት ወደ ፈጠራና ምርምር የሚያልፍበት ልጆች በሙሉ መሪ ይሆናለሁ ብለው በዲሞክራሲ ራሳቸውን ሞቲቬት አድርገው የሚወጥ መጥመጡበት ፖለቲካና ኮረንቲ በርቀት የሚባልበት የሚቆሙበትን አስተሳሰብ ካፈረስንና መላው ኢትዮጵያ ዘሩን ሳይቆጥር በአራቱ ማዕዘን ተሰማርቶ አምርቶ ተምሮ የትም ቦታ ሄዶ ተመርቆ ከዛም አግብቶ ሀብት አፍርቶ የሚኖርባትን ሀገር ኢትዮጵያን መመስረት ከቻልንና ሰዎች የሚቀኑባት ሀገር ማድረግ ከተቻለ ሀገራዊ መምራት ጉዳይ ሳይሆን ይሄን ሲስተም መዘርጋትና ይሄን ራዕይ መስጠት ነው። ስለዚህ በዚህ የሽግግር መንግስት ሰነድ ውስጥ በጥቁር አንበሳ ብሔራዊ ንቅናቄ ሰነድ ውስጥ የቀረቡት ነገሮች በአጠቃላይ እነዚህ ናቸው። የቴክኖክራት መንግስት፣ የሸንጎ ኮንግረስ፣ ሌጅስሌቲቭ በሙሉ ፖለቲከኞች ውጭ ይሁኑ። ፖለቲከኞች ኮንግረስ ውስጥ መግባት ይችላሉ። እነ ጀዋር መግባት ይችላሉ። እነ ልደቱ መግባት ይችላሉ። እነ ኢንጂነር መግባት ይችላሉ። ታዋቂ ሰዎች፣ ፖለቲከኞች፣ ነጋዴዎች፣ አትሌቶች፣ ሙዚሽያኖች በሙሉ ኮንግረስ ውስጥ ገብተው ኢትዮጵያን ኢትዮጵያ ማድረግ ይችላሉ። ኮንግረስ ማለት ፓርላማውን በሚተካው ውስጥ ኤግዚኪቲቭ የምንለውና የሚኒስትራል ስልጣን የሚባለው ላይ አንድም ፖለቲከኛ አይገባም። ነገር ግን ኮንግረስ ውስጥ የገቡ ሰዎች በፓርቲ ተደራጅተው ምን በምን በአገሪቱ ውስጥ በሚካሄደው ሰላማዊ የፖለቲካ የሽግግር ማነው ዲሞክራሲያዊ ምርጫ ተወዳድረው ሀገሪቷ በፕሬዚደንሻልም ልትመራ የምትችልበትን እድል ይወስዳሉ ማለት ነው። ይሄን ከሆነ ካየች እኛ 33 ዓመት የደከምንበት ፖለቲካ እውን ሆኗል። የ33 ዓመት የኢህአዴግ የዘር ፖለቲካ ክስረቱንና ድቀቱን አመድ መሆኑን ሀገሪቷን አመድ እንዳደረጋት ራሳቸውንም አመድ እንዳደረጋቸው ማረጋገጫው እጃቸው ላይ እና እጃችን ላይ ያለ ሀገራችን የወደቀችበት ማስረጃ ስለሆነ የዘር ፖለቲካ አክትሟል አክትሟል አክትሟል። ይሄ ነው። ለዚህ ነው ዛሬ በዚህ መልክ የመጣሁት። ይህንን ላይክ፣ ሼር፣ ሰብስክራይብ አድርጋችሁ ቶሎ አድርሱ። ኢትዮጵያ ህዝብ ተረጋጉ። መረጋጋትና አንድነት አንድነት የዘር ፖለቲካ ከላያችን ላይ መሄዱን እልል ልትሉት ይገባል። እናቶች እልል በሉ። ዩኒቨርሲቲ ተማሪዎች ምግብ አጥታችሁ፣ የሀዲያ ደቡብ ህዝቦች በሙሉ ደሞዝ አጥታችሁ እዚህ ደረጃ ላይ የደረሰን መንግስት ህዝብ ቁጭ ብሎ ሊጠብቀው አይችልም። ከዚህ በኋላ ኢኮኖሚው ራሱ ፈንድቶ አብዮት ሊያካሄድ የሚችልበት ደረጃ ላይ ተደርሷል። ኢኮኖሚውን ምንም ሊያደርገው አይችልም። አብይ አህመድ ክርስቲያኑን ከሙስሊሙ፣ ጎንደሬውን ከጎጃሜው እያጋጨ፣ ኦሮሞውን ከአማራ፣ ትግሬውን ከአማራ ጋር እንደዚህ እያለ እያባላ ስልጣንና አብዮት እንዳይመጣ አደርጋለሁ የሚለው ነገር በመከፋፈል የሚያካሄደው ነገር ከስሮ በኢኮኖሚ የራሱ 14 ሚሊዮን በሙሉ አባላት እየተራቡ መኖር የማይችልባት ደረጃ ላይ በመድረሱ ኢኮኖሚው አጀንዳ ሆኖ ወደ ፖለቲካ ሪቮሉሽን እና ፍንዳታ እየተቀረረ ያለበት በመሆኑ አብይ አህመድ ከዚህ በኋላ የሚያስተካክለው የሚያቃናው ነገር የለም። በኩርናው ተወስዷል፣ ተሰርዟል። ከዚህ በኋላ በሌላም አጀንዳዎች በተለይ አብይ አህመድ ብሪክስ ውስጥ ገብቶ የአሜሪካንን ህልውና አብይ ኢዝ አ ሜምበር ኦፍ ብሪክስ ዳት ትራይንግ ቱ ዲዶላራይዜሽን ፕሮሰስ ውስጥ የመጣና አሜሪካ በጥቅሟ በአይኗ ላይ የመጣ ሰው ከመሆኑ አኳያ ምንም ምህረት በሌለው መልኩ የሚወገድ ሰው መሆኑን ማወቅ መቻላል። ብሪክሶች አብይን ሊያድኑት አይችሉም። ብሪክሶች ገና ለመቋቋም ገና ከመሬት እንደ ህፃን ዳዴ የሚሉ በመሆናቸው ዊ ብሬክ ዘ ብሪክስ ከአብይ አህመድ ጀምሮ መጀመሪያ መመታት ያለበት ግን አብይ አህመድ ይሆናል ማለት ነው። አክት ሞላል። ዓለምን ኢኮኖሚ የያዘችውን የዓለምን የኢኮኖሚ ሊደርሺፕ የያዘችውን አሜሪካንን እቺን አሜሪካንን ለማናጋት የሚሰራ ሰው ሆኖ በመገኘቱ አብይ አህመድ አሜሪካንን ማናጋት የዓለምን ኢኮኖሚ ስርዓት ማናጋት ብሪክሶች ይዞት በሚመጡት ተርቡላንስ እና ሌላ ዓለማችን ህዝብም ሆነ ኢኮኖሚም ሆነ የአውሮፓ ህብረትንም ሆነ ዩሮንም ዶላርንም ለመጣል የሚደረግ
ሴራ ውስጥ እጁን የነከረ ሰው ከመሆኑ አኳያ ለኢትዮጵያ ብቻ አይደለም፣ በአጠቃላይ ለዓለም የተረጋጋ ኢኮኖሚ እንዳይፈጠር አዲስ አይነት ኒው ወርልድ ኦርደርን ለማምጣት የሚደረገው እንቅስቃሴ ይሄ ደግሞ የፓወር ስትረግል በዓለም ላይ በኢኮኖሚ ላይ በፖለቲካል ሊደርሽፕ ውስጥ ያለ ነገር በመሆኑ ኢትዮጵያ የተመረጠችው እና በብሪክስ አባል ልትሆን የቻለችው ኢኮኖሚዋ ነበር ባዶ ዜሮ የሆነች ስትሆን፣ ነገር ግን በአፍሪካ ጉዳይ ላይ ሊኖራት የሚችላት ሚና ትልቅ በመሆኑ ነው። ከአብይ ላይ ንጥቅ ተደርጎ የአሜሪካን ሪሌሽን ቱ አብይ አህመድ ወደ ሩቱ ይዞ ይሄን ማወቅ አለባችሁ። ብሪክሶች አብይን የያዙት የብሪክስን እንቅስቃሴ በአፍሪካ አንድነት ድርጅትም ሆነ በአፍሪካ ሀገሮች ላይ ለማስፋፋት ኢትዮጵያ ያላትን ትልቅ ቡክርነትን ይዛ እንጂ የኢትዮጵያ ኢኮኖሚ የኢትዮጵያ ብር አይደለም ብሪክስን ጆይን ሊያስደርግ ይችላል። ፖፑሌሽኑ እነዚህ። ስለዚህ ትልቅ የፖለቲካል ተግዳሮ ነው፣ ትልቅ የፖለቲካ ጨዋታ፣ ትልቅ የስትራቴጂ ትግል አይደለም ከብሪክስ እና ከአሜሪካን የበላይነት ጋር የሚካሄድ የኢኮኖሚ ትግል መሆኑን ወቁት። በአብይ ላይ የሚካሄድ ኢትዮጵያ እያንዳንድ ህይወት ጉዳይ አለ። የአሜሪካውያን የእያንዳንዳችን አሜሪካውያን እዚህ የምንኖር የኢትዮጵያን አሜሪካውያን በሙሉ it is the life of all Americans that matters the movements of a BRICS economy. ይሄ ነው። አብይ አህመድ is enemy of America. አብይ አህመድ is enemy of Europeans. Euro. ዶላር ዲዶላራይዜሽን ፕሮሰስ ውስጥ የገባ ሰው በመሆኑ አይደለም አብይ አህመድ ዩኤንን ገብቶ ለማፍረስ ዩኤንን እንደገና ዲሞቢላይዝ ለማድረግ ዲሪስትራክቸር ለማድረግ ሲያስብ ሲያሴር የነበረ ሰው በመሆኑ ነው በዩኤን ስብሰባዎቹ ላይ በሙሉ እንዳይገኝ የተቀበለ። ዩኤን የዓለማችንን ሰላም ነፃነት የሚጠብቅ ሴኩሪቲ የሚጠብቅ የተረጋጋ የዓለማችን ታላቅ ድርጅትን ለመገዝገዝና ሬቨርስ ለማንስረሳት የሞከረ ሰው በመሆኑ ነው አብይ አህመድ በዩኤን ስብሰባዎች ላይ እንዳይገኝ እንዳይካፈል የታገደ። ይሄን ኢትዮጵያ ህዝብ ማወቅ አለበት። እንኳን ኢትዮጵያን ሊመራ ዓለምን ሊረብሽ የመጣ 666 ሰይጣን መሆኑን አውቃችሁ ፈጣን እርምጃ የኢትዮጵያ ህዝብ እንድትወስድና እንድትዘጋጅ አክትሟል። ሁሉ ነገር አክትሟል በእነዚህ አጭር ቀናቶች ውስጥ የሚሆነው። ስለዚህ መከላከያ ውስጥ ፈጥናችሁ መከላከያ ለራሳችሁ ስሉ ስትሉ ጣፍጡ። ብርሃኑ ጁላ ለራስህ ስትል ጣፍጥ። ይሄን ማድረግ ካልቻልክ አብረህ ባህር ውስጥ ሰምጣለህ ማለት ነው። ስለዚህ አሁን አብይን የምታደንበት የአብይን ትእዛዝ የምትሰማበት አብይ ፊልድ ማርሻል ብሎኛል ብለህ የምታስብበት ነገር አከተመ። በቃ ፊልድ ማርሻል ነህ፣ መከላከያ ነህ፣ እኔ የምጠብቀው ሀገርን ነው፣ አንተ ሀገርን ነው የምትመራው። የአንተ ስልጣን ካከተመ እኔ ሀገርን የመምራት ኃላፊነትን መውሰድ አለብኝ። በ266 የአማራ ክልል ውስጥ ገብቼ ህዝቡን እየገደልኩ መታገል የኔ የሚሊሻ ስራ አይደለም ማለት የብርሃኑ ጁላ የጀነራል አበባው የሌሎችም ጀነራሎች ቁጭ ብላችሁ እንደሰለጠነ እንደ መንጌ ጊዜ የምትማከሩበት ሰዓት ላይ ነው ያላችሁ። አክትመዋል አብይ አህመድ። አብይ አህመድ ስልጣን አለው ብላችሁ እንዳታምኑ ካሁን በኋላ ዳዜት አብይ አህመድም የተጨነቀው ከዚህ በኋላ በህመምም በምንም ይፈነዳል። እንደ መለስ ዜናዊ እንኳን በአበበ ገላው ነው የፈነዳው። ይሄ ግን በቀጥታ ይኸው አሁን በየተሰራበት ባለው ከስልጣኑ መነሳቱ ወረቀትና ኦፊሻል ማድረግ ብቻ ነው የቀረው። የሚጠበቀው ከኢትዮጵያ ህዝብ መነሳት ነው። የሚጠበቀው አዳነች አበቤን ለፍርድ ማቅረብ ነው። እንዳትወጣ እንዳትገባ፣ አዲስ አበባን ገነባው፣ ድንጋይ ገነባው፣ በመንገድ አሰፋው፣ ይሄ የኢትዮጵያ ህዝብ አጀንዳ አይደለም። ከተማ ያድጋል፣ አዲስ አበባ ታድጋለች። አሁን እናንተም ሰራችሁት አልሰራችሁት በጊዜ ሂደት ውስጥ ከዓለም ጋር የማያድግ ከተማ የለም። ከተማን አሳደግኩኝ ብሎ ከንቲባ ዓለምን ፖለቲካ የሚነዛ ሀገርን አሳደግኩኝ ከተማውን አሰፋሁኝ እንዲያደረግኩ እያሉ አሉ ልማት ነው የሚል በዓለማችን ላይ እንዲህ አይነት ከንቲባ እንዲህ አይነት ፖለቲከኛ የለም። ሰራን የምትሉትን ነገር በሙሉ የሚሰራው ፕራይቬት ሴክተሩ ነው። ግለሰቦች ሊሰሩት የሚችሉትን ስራ ህንፃ ነጥቃችሁ እኛ ካልሰራን ብላችሁ በኦሮሞዎች ባለ ሀብት ካልሆኑ ብላችሁ የህዝቡን ሀብት አፈርሳችሁ ኢኮኖሚውን ገላችሁ አዲስ አበባን ብታሳ ሊያምር ይችላል። አዲስ አበባ ምንም ዓለም እያማረ ነው። ዓለም እያለ አይደለም እናንተ የምታቆሙት ደረቅ ህንፃ ዛሬ የሚደንስ ህንፃ ዱባይ ውስጥ የሚጨፍርና የሚደንስ ህንፃዎች እየተፈጠሩ ነው። በዓለማችን ላይ ትልልቅ ቴክኖሎጂዎች እየመጡ ነው። ስለዚህ አዲስ አበባ ከተማን አላማሁኝ፣ አኪት አዲስ አበባን ቀየርኳት፣ አዲስ አበባን ምን አስመሰልኳት እያልክ አብይ አህመድ እግርን እየዘረጋህ በዚህ ኮሪደር ልማት በምትለው ፖለቲካ ማለፍ አይቻልም። አዲስ አበባ ከበረራ ጊዜ ጀምራ በረራ ከተባለችበት ጊዜ ጀምሮ በምኒልክም በለው ያኔ በአፄ ዳዊት ዘመን ጀምሮ ያለች ከተማ
ጊዜዋን እየጠበቀች ከጊዜው ጋር ታድጋለች። የመለስ ዜናዊ አዲስ አበባ እና የኃይለ ማርያም አዲስ አበባ ኮምፕሊት ላይ የተለያዩ ናቸው። ኃይለ ማርያም ደሳለኝ አዲስ አበባን ቀየርኩ ብሎ አልተመጻደቀም ወይንም ሊያወራ አይችልም። አዳነች አበቤ አዲስ አበባን አፍርሼ እንደገና ገነባው ብለሽ ህዝቡን ልማት አመጣው ብላችሁ የምትመጻደቁት እናንተ ሰገጤዎች ካሉ ናችሁ በስተቀረ ገጠሬዎች ካሉ ናችሁ። የገጠር ሰዎች ከተማ ስትመጡ ከተማ ብርቅ ስለሚመስላችሁ እሱ ካልሆነ በስተቀረ የትም ዓለም ብትሄድ ከተማን ገንብቻለሁ ብሎ የሚመጻደቅ ከንቲባ ወይንም የዓለም መሪ የለም። በዚህም ሌጋሲ አይወሰድ አክትሟል የምንለው ለዚህ ነው። እነ ብርሃኑ ጁላ ደህንነት ለራሳችሁ ስትሉ የፖሊስ መከላከያ ሰራዊት ለራሳችሁ፣ የጸጥታ ኃይሎች በሙሉ ለራሳችሁ ስትሉ አሁን ለራሳችሁ ነው ቆማችሁ ማሰብ ያለባችሁ። አብይ አህመድ አንድ ራሱን መምራት የማይችል ችግር ያለበት ሰውዬ እያያችሁት ነው። እንደ ህፃን የሚጫወት፣ እንደ ህፃን ሰው የሚያመናጭቅ፣ እንደ ህፃን ሰው የሚሰድብ፣ የመሪነት ቫሉ እና ሚና ምን እንደሆነ ያላወቀ መሪ ሆኖ እንኳን መሪ መሆኑን ያልተገነዘበ ሰው መሆኑን አውቃችሁ ኢትዮጵያ ከዚህ ማቅ ውስጥ እንድትወጣ ዩኒቨርሲቲ ተማሪዎች በሙሉ ተነሱ ብለናል፣ አውጀናል። ተነስ እህል የምትበላው እኛ እኮ ዜርፎር ነው ብለን አልጣምንም፣ ቅቤ የለውም፣ ዘይት የለውም ምናምን ብለን እኮ አለማያ ዩኒቨርሲቲ ለሳምንታት አንበላም ብለን ጾም አሚጦ የሚለውን ትግል ስንመራ የነበር ምን ማለት ነው? ምርጥ ምግብ ቀርቦልን እየደፋን አይሆንም ስንል ዛሬ የምትበላው ምግብ የለህም የተባልክ የዩኒቨርሲቲ ተማሪ በሙሉ ሆድ እየጮኸ አፍን ትዘጋለ። ተነስተ ጩህ ጩህ ጠቅላላ። ለኢትዮጵያ መቆርቆር ያለባችሁ ኢትዮጵያ አንድ መሆን ያለባት በእናንተ ጀኔሬሽን የእናንተ ሀገር ነች። የአዲሱ ትውልድ ነው የእናንተ የዩኒቨርሲቲ ተማሪዎች ነው። አከተመ አብይ አህመድ አክትሟል። ስለዚህ መላ ኢትዮጵያ የተረጋጋ የዘር ፖለቲካ አክትሟል። የምንቀቃቀፍበት የምንሳሳምበት አማራ ከኦሮሞ ትግሬ ከአማራ ከዶርዜው ጋራ የሚገበያይበት እና የትም አራቱ ማዕዘን ተንቀሳቅሰን ጉሬ የፈለገበት ቦታ እንደ በፊቱ እንደ ላንድ ሮቨር ሄዶ ነግዶ የሚያተርፍባት ሀገር መሆን ነው ያለባት ኢትዮጵያ። ወደዛ እየመጣ አዲስ የፌዴራል ስርዓት ይፈጠራል። ትግራዮች አብቅቷል። የ33 ዓመት ሀሳባችሁና ጭንቅላታችሁ የትም እንደማያደርስ አሁንም ሀገር እንሆናለን በፕሪቶሪያው ምናምን። የፕሪቶሪያው ጦርነት የማቆሚያ ስትራቴጂ ብቻ ነው እንጂ ትግራይን የመመሰረቻ ስትራቴጂ እንዳልሆነ ወቁ። አሜሪካኖችም አላሉ። እናንተ ግን ወደዛ ያሻግረናል ነው ህገ መንግስቱ ያሻግረናል ብላችሁ ነው የምትመጡ። አይሰራም። ህገ መንግስቱ ተቀዷል። ህገ መንግስቱን ህወሓት ቀዶታል። ህገ መንግስቱን አብይ ቀዶታል። ቫይሌት የተደረገን ህገ መንግስት ህገ መንግስት አለ ህገ መንግስት አለ በህገ መንግስቱ እጠቀማለሁ ማለት አይቻልም። ህወሓት መሳሪያ ይዞ የራሱን ምርጫ ሲያካሂድ ህገ መንግስቱን ቀዳዶ ጥሎታል። አብይ አህመድ ያለ ህግ የስልጣን ዘመኑ አልቆ 2 ዓመት በጨበጣ ሀገሪቷን ሲመራ ህገ መንግስቱ ተቀዷል። የተቀደደን ህገ መንግስት አለ ብለህ የኢትዮጵያ ህዝብ ሆነህ በፕሪቶሪያ ስምምነት በሱ ነፃ ወጣለሁ የምትል ቲፒኤልኤፍ ያከተመ ነው። ይሄ የቲፒኤልኤፎች ሊገባችሁ ይችላል። እና አሜሪካኖች ተገንጠሉ ብለው አይደለም የፕሪቶሪያ ስምምነትን ህገ መንግስቱ ይከበር ምዕራብ ትግራይ ይባል ሲባል ሰረንደር አድርገህ መሳሪያን አውርደህ በአንድ የሀገሪቱ መከላከያ ስም ኢትዮጵያ የሆነ እንድትቀጥል ነው። እናንተ ደግሞ ህገ መንግስትና የራስ እድል በራስ ይመሰን አንቀጽ 39 ይከበርልን። አብይ አህመድ ይሄንን ማድረግም አትችልም። ብታደርገውም ሰዎቹ መልሰው አንተን አሳልፈው የሚሰጡና የሚበሉ እንጂ እነሱን ለዚህ አመቻችተህ ራስህን ገደል የምትከት ነው እንጂ የምትሆነ የምታተርፍበት ነገር የለም። በዚህ ከዚህ በኋላም የስልጣን የለም አክትሟል። ኢትዮጵያን በማፍረስ እና በመከፋፈል ትግራይን በመመስረት የሚፈጠር የአገራዊ ግርግርና ኦሮሚያ ሌላ ነገር ስለሆነ ጨዋታው የለም። ማምለት ብቻ ነው በቃ። 6 ዓመት አብይ አህመድ ለእናት ንግስና በቃ ባባ። ይኸው መሪዎች ሊያዩት የሚችሉትን ነገሮች በሙሉ አየህ። እንደፈለግ እግርህን ዘርግተህ አደለን። ከአንተ የሚጠበቀው ሀገር መምራት ነበር። ስልጣን ላይ ሆኖ ንጉስ ነኝ ማለት አልነበረ። ያንን ጉራና ምናምን ነገር ማየት አልነበረም። አየው አደለ። ክብር ንግስና ማለት ዊሊያም ሩቶ በአሜሪካን መጥቶ የተሰጠውን ክብር፣ ኃይለስላሴ ያደረጉትን አይነት ክብር፣ የኃይለስላሴን ድንቅ አመራር ዛሬ በአዲስ አበባ የአሜሪካን ኤምባሲ ላይ ተለጥፎ ታያለህ። ዛት ኢዝ ኢት። መሪ ማለት ያ ነው። ክብር ማለት ያ ነው። ይሄንን መስራት ብትችልና ይሄን አቅምና ብቁልና መውሰድ ብትችል ነበረ አብይ አህመድ ነግረናል። አንተ የዘር ፖለቲካ ውስጥ ተዘፍቀህ የማያወጣ ተው ሲሉ ሳማንታ ፓወር ተው ስትል የዛን ጊዜ ሰራ ነው ራታ ተንበርክከህ ትመጣለህ አሜሪካን ስላላልን ተንበርክከህ አልመጣህም። ሄዳችሁት ስለ ሳማንታ ፓወር የሰራ ነው የዛን ጊዜ ስለ ዩኤስአይዲ የሰራ ነውን ስራ ሄዳችሁ አብይ አህመድ ምን ዛሬ እንደሚገጥም እንዴት ተንበርክኮ አሜሪካኖች እንደሚሉ አሁን አሜሪካ የምታደርግኝን ነገር አደርጋለሁ ብትል አምልጧል። ከእጅህ ወጣ አከተመ። ምን አይነት ይሄ እዚህ ጋር ያለው ጭንቅላት ችግር ያለበት መሆኑንና የማይሰማ የማይሰራ በተለያየ መልኩ የተበላሸ መሆኑ
ኦልሬዲ ስለታወቀ ነው ሰዎቹ ሽፍት ያደረጉት እንጂ አትሊስት የሚሰማቸውና የሚላላክ እንኳን ቢሆን ሊያስተካክሉ የሚስተካከል ሰው አይደለም አብይ አህመድ፣ ሊመራ የሚችል ሰው አይደለም ብዬ ትደነግጣላችሁ ብዬ ብዙ ጊዜ ተናግሬያለሁ። አብይ አህመድ ምን እንደሆነ የሄልዝ የጤና ስቴተሱ የሚያስደነግጥ ነው። ዓለም እንደዚህ አይነት መሪን ሀገር ይመራል ወይ ብላችሁ ልትሉ የምትችሉበት ነው። ይህን የምታውቀው ዝናሽ ታያቸውና እኔ በኢንቱዊሽን ነው ብያቸዋል። ለዚህ ነው አንድ ነገር ስንናገር መሬት ጠባ አትልም። የአብይ አህመድ ይኸው ከ22 በፊት አከተመለት አለ በ22 ያከትማል ብለን ከዚህ በኋላ አብይ አህመድ ቀጠለም ብትል አልቀጠለም ስሙ 4 ኪሎ ነው እንጂ ያለው የለም ስልጣኑ የለም። ስለዚህ እስቲ የተወሰኑ ነገሮችን እያነን ስለዚህ የአብይ አህመድ ስልጣን ማክተሙን በዚህ መልኩ ገልጸንላችኋል። ለጥሪ ለፊልድ ማርሻል ብርሃኑ ጁላ እና ለመከላከያ ሰራዊት ፊልድ ማርሻል ብርሃኑ ጁላ ሀገርን ማጠብቁ ከሆነ አብይ አህመድን አስወግዳችሁ ወደ ግዛዊና ወደ መፈንቅለ መንግስት በቃ አከተመ የለም አብይ አህመድ ስልጣን የለም ማለት ስልጣኑ ያለው መከላከያ ጋር ነው፣ ስልጣኑ ያለው ነብርሃኑ ጁላ ጋር ነው። ሀገር ማረጋጋት ያለባችሁ ሀገር መጣ ያለባችሁ ብርሃኑ ጁላ ጋር ነው። I tell you this is the truth። አብይ አህመድ ዝም ብሎ ፓርላማውን ምንም ሊያረጋ አይችልም፣ ምንም ማረጋ አይችልም። ከዚህ በኋላ አብረን እንስመጥ የምትሉ ከሆነ ብቻ ነው አብይ አህመድ ትእዛዝ ምንም አይሰራም። አንተ አንድ አብይ አህመድ ለምሳሌ ሞተ እንበል፣ አንድ ሰው ሞተ ከሆነ ሬሳ ብርሃኑ ጁላ ምንድን ነው የምታደርገው? አብይ አህመድ ሞቷል ቢባል እንደው አስከሬኑ ይምራ ይልትል ነው? አስከሬኑ ይምራኝ ከአስከሬኑ መመሪያ ያፈልጋለን? ምንድን ነው የምታደርገው? የዛን ጊዜ በራስ ቆመ የምትወስነው ውሳኔ ጀነራሎችን ሰብስበ መከላከያዎችን ሰብስበ የራስን ጥንቃቄ፣ ምክንያቱም መገዳደል መጠፋፋቶች ሊኖሩ ስለሚችሉ በተቻለ መጠን የራስን ደህንነትና ጥበቃዎችን አካሄደህ ሀገሪቷ እንዴት ነው የምትቀጥለው? የአብይ አህመድ ወደ እንዴት ነው ቀብር ስነስርዓቱ ምናምን ብለው ነው የምትለው እንጂ አስከሬኑ ይመራኛልን። የአብይ አህመድ ስልጣን አሁን እንደዛ ነው። አክትመዋል ስንል አብቅተዋል ማለት ነው፣ ከውጭም ከውስጥ። የአንድ ሀገር መሪ በሁለት ነው ሚዛኑ የሚፈጠረው። የትኛውም ሀገር ላይ ብትሄድ ዛሬ ሀያላን ሀገሮች የማንኛውንም ሀገር መሪ የመወሰን አቅጣጫ የመያዝ ይሄ ሁሉ ዩክሬን የሚካሄደው ጦርነት በለው፣ ኢራቅ ሳዳም ሁሴን የወረደበትን በለው፣ የግብፅ ውሃቢዎች በለው፣ የተለያዩ ነገሮች በሙሉ ሳዳም ሁሴን የወረደበትን ጓዳፊ ቱቦ ውስጥ እንዲገኝ የተደረገበት መንገድ በሙሉ ኤኒ ካንትሪ ፓወር ኢንተርናል ኤክስተርናል ፎርሶቹ ሁለቱ ኢኒኩሊብሪየም ጨዋታ ሲጫወቱ ነው። አንዳንድ ፖለቲከኛ ከረባቱን አስሮ ከታች ያለው የህዝብን ድጋፍና የህዝብ አመራርና ቅቡልነቱን ሳያረጋግጥ አሜሪካኖች ጋር መጥቶ ይንጃበባል፣ አሜሪካኖች ጋር መጥቶ ይንጃበባል ስልጣን ለመያዝ እነሱ ያስቀምጡኛል ነው። ከህዝብ ፕላስ ከውጭ ነው የኢትዮጵያ ስልጣን የሚመነጨው ነው። ስለዚህ አብይ አህመድ ሁለቱንም ማለት በሀገር ውስጥ በክህደቱ በጨፍጫፊነቱ በአረመኔነቱ በሃይማኖት ውስጥ ገብቶ በመጨማለቁ ኦርቶዶክስን ለማፍረስ የሰራቸው አጸያፊ ባለጌ ስራ በህወሓት እንኳን ፓትርያርክ ሾመው ነው ቁጭ የሚሉት፣ ቀኖና ውስጥ አልገቡም። እነዚህ ጭራሽ ከመሸታ ቤት አስኬማ የለበሰ ዱርዬ ዝሙተኛ ጨጪ አምጥተው አባት ነው ብሎ የተቀደሰው መንፈስ ቅዱስ ቤት ውስጥ ነው ያስገቡብን። እንደዚህ አይነት ኃጢአተኛ ናቸው። ይሄ ኃጢአት ነው እግዚአብሔር የሚያየው። ይሄ ኃጢአት ነው የሚያስበላ አብይ አህመድ ተሴስ። ስለዚህ አክትሟል። ስለዚህ የአብይ አህመድ ከውስጥ ከህዝብ የሚባለው ሙሴ የሚባለው አክትሟል። ምዕራባውያን ደግሞ የራሳቸውን ጥቅም እስካስከበረላቸው ጊዜ ድረስ ነበረ ጥበቃና ከለላ፣ ብዙ የሰብአዊ መብት ጥሰቱ ይካሄድ። ኦባማ መጥቶ እኮ ኢትዮጵያ ውስጥ አብይ መለስ ዜናዊ ያካሄደው ምርጫ እኮ ዲሞክራሲያዊ ምርጫ ነው ብሎ እኮ መስክሮለታል። ያንን ፌክ የሆነ ምርጫ ሁሉ ያ ሁሉ በፎርሙላ የተካሄደ ምርጫ ለምንድን ነው? በዛቱ መለስ ዜናዊ ከአሜሪካኖች ጋር ለአሜሪካ ጥቅም ሊሰራ የሚችለው ነገር የሚያስጨበጭብ ስለነበረ። አይ እዚህ አሁን አብይ አህመድ አይደለም ከአሜሪካ ከብሪክሶች ጋር ሆኖ አሜሪካን ኢኮኖሚዋን መሪነቷን ለማሳጣት ሴራ የቀፈቀፈ ሰው በመሆኑ አሁን ከብሪክስ ወጥቻለሁ ገብቻለሁ አከተመ። ጉሮሮ ተይዞ ነው የምትወጣው። That's America. This is America. በአሜሪካ ኃይልና በአሜሪካ ጉሮሮና በአሜሪካ የዶላር አቅም ላይ ነው የመጣው አብይ አህመድ። አይም ሰል አዳሜ አልገባህም what BRICS means? እሱ ላይ ሌላ ጊዜ ራሱን ችዬ እመጣበታለሁ። ኦኬ ገና we break the BRICS. America will break the BRICS. America will break the BRICS at the infant stage. We break the BRICS at the infant stage. I told you, America is a great. America is a great. That is it. America ቀጣይነቷን መሪነቷን አስጠብቃ ትሄዳለች።
ከአብይ አህመድ ጋር የሚካሄደው ፋይትም ይህንን መሰረት ያደረገ መሆኑን ኢትዮጵያዊ እንድታውቀው። ስለዚህ ፊልድ ማርሻል አስከሬን ላይ ቁጭ ብለህ ከአስከሬን መፍትሄ አጠብቁ፣ አብይን ኢግኖር አድርጋችሁ ፈጥናችሁ የራሳችሁን ወታደራዊ አትሊስት ሀገርና ህዝብ የሚጠብቅ እስከዛሬ ባትታገሉ ከሌሎች ጋር ባትዋጉ ድንበራችንን ባታስመልሶ ኢትዮጵያ እንደ ኢትዮጵያ እንድትኖርና ወደ ሽግግርና ህዝብ ወደሚመርጠው መንግስትና ወደ ቴክኖክራቶች ባለሙያተኞች ብቻ አይምጡ። ለባለሙያተኞች እድል ስጡ። ነግረናቸዋል። ከኦላም ከአማራው አካባቢ ያሉ ምርጥ ምርጥ የፖለቲካ የአደባባይ ምሁራኖችን ሰብስበን ሰጥተናቸዋል። ይሄ ሚዲያ ቢዝነስ የሚሰራውን በሙሉ እርሳው፣ እኛ ለሱ አይደለም እንሰራ። ሰዓቴ እያለቀ ነው። ትልቅ መልእክት ያስተላለፍኩላችሁ እንደሆነ ይገባኛል። ኦኬ፣ ይሄ ነው። ስለዚህ መከላከያ ሰራዊት እነ ብርሃኑ ጁላ እምቢ የሚሉ ከሆነ እያንዳንዱ ተራ ወታደርና የበታች ሹማምንት እርምጃ ለመውሰድ እንደነ መንጌ ጊዜ ፈጥናችሁ ተዘጋጁ። የአቡነ ሉቃስ ቃል አሁንም ይገበገባል መከላከያ ውስጥ። አሁን መከላከያ ውስጥ የሚፈጠረውን ነገር ታያላችሁ። አሁን የሚሆን አንድ ታላቅ ነገር መከላከያ ውስጥ ይፈጠራል። በቃ ስለዚህ ብርሃኑ ጁላ ፈጥናችሁ መስራት ያለባችሁን የጀነራልነት እድል የሚያሰጣችሁን ክብራችሁን የሚያስመልስላችሁን ወንድነትን ወንድ የሚያስደርግን ስራ በቃ እድሜ ልክን ሴት ሆነህ ለአብይ አህመድ ተላልከ አይሆንም። አከተመ። ከአስከሬን ጋራ መነጋገር ነው የሚሆነው። ብርሃኑ ጁላ ተናግረናል። አማራ ክልል አሁን ወታደርን አዝምተህ ብትል ታልቃለህ፣ ትጨራረሳለህ። በዛ በጨረስከው ትጠየቃለህ። ህዝብን በመጨረስህ ሌላ ወራሪ መንግስት፣ ሌላ ወራሪ ኃይል፣ የተደራጀ የፖለቲካ ኃይል አይደለም አማራ ክልል ያለው ህዝብ ነው። ከህዝብ ጋር ነው እየታገላችሁ ያለው። ይሄ ነው። ስለዚህ የኢትዮጵያ መሪዎች ስልጣን የሚመነጨው ከሁለት ኃይሎች ነው ብለናችኋል። አንደኛው ከሀገር ውስጥ ባለፈው ቄሮ ፋኖ ምናምን አካሂዶ ሞቢላይዜሽን በማካሄዱ የመጣ ኃይል ነው። ያ ህዝብ ለውጥ በምርጫም ሆነ በምን ከህዝብ ስትደገፍ በተለይ አብዮት ባለበት ጊዜ ውስጥ የህዝብ ደጋፊ ያላቸው ግሩፖች ወይንም ግለሰቦች በምዕራባውያን ይደገፉና ስልጣን እንዲይዙ ይደረጋል። በዛ ነው አብይም ሆነ ኦህድድ ባካሄዱት የቄሮ የተለያዩ ሙቭመንት ከውስጥ ሪቮሉሽን እንዲካሄድ ተደርጎ ነው። አብይ አህመድ በስራ በስልትና በንግግር ነው የመጣው ወደፊት። ይሄ ወደፊት በደንብ ተንትነን ለታሪክ የምናስቀምጠው ነገር ይኖረናል። ስለዚህ ከውስጥ መጣ፣ ከውጭ ደግሞ የአሜሪካ አንገቴ ቆረጥልሽ፣ እኔ ሰላይ ነበርኩ፣ እኔ ምናምን ነበርኩ፣ እኔ ሰላይ ነበር ለእናንተ ቅብርት ሰው እያለ አይን ያወጣ ነገር ቀድሞ ሲናገር የነበረ ሰውዬ በኖቤል ሽልማትም በምንም ሰጥተው ቢያሳድጉት እና ባዶ ምንም ባልሰራው ነገር ላይ በሜዳ ላይ ሎሬት ቢሉትም ሰውየው እዚህ ጋር ችግር ያለበት የአእምሮ ችግር ያለበት ስለሆነ የያዘውን ስልጣንም ሆነ የተሰጠው ሎሬት ምን እንደሆነ ስላላወቀው በአግባቡ ሊጠቀምበት አልቻለም። ኖቤል ፕራይስን ያረከሰ ቫሉ ያሳጣ ሰው ቢኖር በዓለማችን ላይ ኖቤል ሽልማትን ከወሰዱ ሰዎች አብይ አህመድ ብቻ አብይ አህመድ ብቻ። ስለዚህ አሁን አብይ ከህዝብ ተተፍቷል፣ በሀገር ውስጥ ከውጭ ኃይሎች ተተፍቷል። ስለዚህ ስልጣኑን አጥቷል ማለት ነው ከሁለቱ። ከዚህ በኋላ መከላከያን በማዘዝ ህዝብን እጨፈጭፋለሁ ካለ ኢሚዲየትሊ ለዓለም ህዝብ ደህንነት የሚጠብቀው የዩኤን ሰራዊትም ይሁን አሁን አሜሪካ ለራሷ ጥቅምና መብትም ለኤምባሲዎቿም ለዜጎቿችም ስትል በቀጥታ አዲስ አበባም ሆነ ኢትዮጵያ ውስጥ ገብታ ዜጎቿንም ተቋማትንም የምትጠብቅበት እርምጃ ይወሰዳል። ከፊት ለፊታችን ለሰላም ሲባል ለሰብአዊ መብት ጥበቃ ስትል ለዜጎቿ ስትል ለደህንነቷ ስትል አብይ አህመድ በአሜሪካ ደህንነትና ጥቅም ላይ የመጣ ሰው አብይ አህመድ is coming on the advantage and benefits of American citizens and American as an economy, American as a leadership. በዚህ ደረጃ ነው። He is an enemy to American economy, American dollar, American prosperity, American greatness. አብይ አህመድ is anti-American oppression እያካሄደ ነው። ይሄ ነው ቀላል። ኢትዮጵያ ዝም ብለህ ስለ ኢትዮጵያ ህዝብና ስለ ራሳችን ብቻ አይደለም፣ ኢትዮጵያም ትተርፋለች በዚህ ውስጥ። በአብይ አህመድ የዘር ፖለቲካ፣ በህወሓቶች ሴራ የሚደረጉ ነገሮች በሙሉ ተደምስሰው አንዲት ጠንካራ ቫይብራንት የሆነች ኢትዮጵያ እንደገና ትንሳኤው ይመጣል ብለናቸዋል። ወደ ትንሳኤዋ ትመለሳለች ኢትዮጵያ፣ ችግር የለም። ይሄ ነው። ስለዚህ መፍጠን ያስፈልጋል። ዋው! ስለዚህ የአብይ ስልጣን ምንጭ ከየት ነው? ከሀገር ውስጥ ህዝባዊ ማዕበልና በመናምን በኤፒአርዲኤፍ ውስጥ የመጣ ነው። እሱ አክትሟል። የምዕራባውያን ቡራኬ ተሰጥቶት ነበር፣ በቡራኬው አልተጠቀመም። እሱ አክትሟል። ስለዚህ አሁን የአብይ ስልጣኑን እንዴት አጣ አይታችኋል።
አሜሪካኖች ቡራኬውን አንስተው ከላዩ ላይ የማይጠቅም በመሆኑ ወደ ዊሊያም ሩቶ አዝረዋል። አብይ አህመድ አሜሪካን ለማጥቃት ከብሪክሶች ጋር እያሴረ ያለበት ሁኔታ ላይ በመኖሩ ትልቅ ተግዳሮት ውስጥ ያለና ትልቅ ከፊት ለፊቱ ሱይሳይድ ራሱን በራሱ ያጠፋ ሰው ማለት ነው። አብይ አህመድ ራሱ ማንም ሳያጠፋው ራሱን በራሱ ያጠፋ ነው። ወታደራዊ ኃይልና ጉልበት መግዛት ይችላል ወይ? አብይ አህመድ ካሁን በኋላ ኩራ የአማራ ህዝብ፣ ኩራ የኢትዮጵያ ህዝብ፣ አንዲት የኢትዮጵያ ህዝብ ላይ ሰብአዊ መብት ላይ እወስዳለሁ በሚወስዳቸው ማናቸውም እርምጃዎች በሙሉ አብይ አህመድ ለክሪሚናል ኮርት ከነ እስራኤልና ከነ ኢራን መሪዎች ቀጥሎ ሶስተኛ ዋራንቲ የሚቆረጥለት ሰው በቅርቡ ይሆናል። ይህም በፊትም ተናግሬያለሁ። አብይ አህመድ አልሰማ በማለቱ ለዚህ ደርሷል። አሁንም አቋራጭ መንገድ ስልጣንን ቶሎ አስረክበህ ሀገር ሳይበጠበጥ የምታመልጥበትን መንገድ እንድትወስድ እንመክራለን። የኬንያ፣ የምስራቅ አፍሪካ ቀንደኛ የአሜሪካ አጋር እንድትሆን ሆና መምረጡ ቀጣይ በዛ አካባቢ ሊፈጠር የሚችለው ተግዳሮቶች በሙሉ በመከላከያ በሰራዊትም በሙሉ እገዛ የተደረገላት እንድትቆጣጠር የሚደረግበት ሂደት ነው ያለው። አይደለም ከዛ አልፋ ለሀይቲም ወታደራን በላክ የሰላም እንቅስቃሴ እያሳየች የኢትዮጵያን ሚና ሙሉ ለሙሉ በአብይ ደካማ አመራር ምክንያት የተነጠቅን መሆናችንን ማወቅ ያስፈልጋል። አብይና ብሪክስ በመግባቱ ለአሜሪካ ጠላትነቱ ለኢትዮጵያም አደጋ የፈጠረ ሰው መሆኑን የምናየው ሁኔታ ነው ያለው። ስለዚህ የአማራ ህዝብ ከፋኖ የኦሮሞ ህዝብ ከኦላ ጋራ ሆናችሁ መንገድ በመዝጋት አጠቃላይ በኢትዮጵያ ውስጥ አብዮት ማስነሳት በአጠቃላይ ምዕራባውያን ኢንተርቪር አድርገው ቴክኖክራት መንግስት ወደ ኢትዮጵያ እንዲመሰረት ያዘ ከኦላ መጥቶ ስልጣን አይዝም፣ ፋኖ መጥቶ ስልጣን አይዝም። በኢትዮጵያ ምሁራኖች የሚመሩት የቴክኖክራቶች መንግስት በቅርቡ እውን ይሆናል። ይህንን እኛ የሰጠናችሁን ዶክመንት ባለፈው ሰዎቹንም 33 ሰዎችን አሳይተናችኋል። እሱን ላይክ ሼር በማድረግ አስተላልፉልን። የስራ ሰዓቴ አልኳል። ባይ ባይ አብይ አህመድ፣ ስልጣኑ አብቅቷል። ብርሃኑ ጁላ ለራስ ስትል ጣፍት፣ መከላከያ ለራስ ስትል በቅርቡ የሚሆነውን ነገር ታያላችሁ። አብይ አህመድ አክትሞለታል። በተናገርነው መሰረት እንግዲህ የሆነውን እያያችሁ ነው። ቃላችን አንድ መሬት ጠብ እንደማትል አክትሙ። መላው አማራ ባህር ዳርን ጎንደርን ሆ ብለህ በአብዮት ወጣችሁ ተቆጣጠሩ። ፋኖች ከተሞች ግቡና መዋቅራችሁን ዘርጉ። አረጋ ከበደን ባለበት እጃችሁ በአደባባይ ይዛችሁ አንጠልጥላችሁት መማሪያ አድርጉት። እሱም አሁን ሩጦ ወደ አዲስ አበባ እንደሚሄድ ነግራችኋለሁ። እርግብግቢቱን ቫይብሬሽኑን በከፍተኛ ሁኔታ እያርገበገብን ነው። ይኸው ፕሬስ አድርገን እየተጫን ነው። ቫይብሬሽን ነው። የኢትዮጵያ የቴክኖክራቶች መሪ ሽግግር መንግስት ይመሰረታል። የምናየው የፀሐዩ መንግስት እንግዲህ ቀጣይ ኢትዮጵያ በፌዝ ላይ የተመሰረቱ ፌዝ ኢዝ ዘ ኤሴንስ ኦፍ ኦል ቲንግስ ብለናል። ሆፕ ሪፍሌክት ዘ ኢንየር ከሬጅ ለልጆቻችን ተስፋ ያላት ለኢትዮጵያ ተስፋ ያለው ህገ መንግስትና ስርዓት ይፈጠራል። ሁላችንም የምናሸንፈው በጥላቻ ሳይሆን በላቭ ላቭ ኮንከርስ ኦል የሚለው የፀሐዩ መንግስት በኢትዮጵያ ውስጥ ይፋ ይሆናል የሚል ነው። አመሰግናለሁ። ሰዓቴ ስለረፈደ እችኑ ላይክ፣ ሼር፣ ሰብስክራይብ በማድረግ አዲስ ነገር አብይ አህመድ ፈጥነህ ወደምትሄድበት ሂድ። እንደ መንጌ ወሳኝ የሆነ እርምጃና ኤግዚት ስትራቴጂን እንድትወስድ ያለዛ የእጅ ታስሮ ሄግ የምትቀርብበት በአሜሪካ ጠላትነትህ እጅ ውስጥ የገባ ከመሆን በፊት ቶሎ ብታመልጥና ለሚስትህም ለልጆችህም ብትተርፍ የመጨረሻ ምክሬን ነው የምነግርህ። ብትጠቀምበት ተጠቀምበት፣ ባትጠቀምበት ግን ስልጣንህ ያከተመና ያበቃ መሆኑን ለመንገር ነው። ኢትዮጵያ ህዝብም ተዘጋጀ ለውጥ። አመሰግናለሁ። ባይ ባይ። ላይክ፣ ሰብስክራይብ፣ ሼር አድርጉት። በተመሳሳይ ጊዜ እመለሳለሁ። ቻው።